ጤና ይስጥልኝ። በድጋሚ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የህዝባችንን ህይወት ለመለወጥና ኢኮኖሚ ትብብራችንን የበለጠ ለማሳደግ በትብብር መስራት ይገባናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በኬንያ እያደረጉ ባለው ይፋዊ የስራ ጉብኝት ከሀገሪቱ ጠቅላይ ሚኒስትሩ በኬንያ ባደረጉት ይፋዊ የስራ ጉብኝት ከሀገሪቱ መሪ ኡሁሩ ኬንያታ ጋር ኢትዮጵያ፣ ኬንያና ደቡብ ሱዳን ተጠቃሚ ለማድረግ የሚያስችላቸውን የላሙ ወደብ ጎብኝተዋል። ተመስገን ሽፈራው ጭማሪ አለው። የምስራቅ አፍሪካ ሀገራቱን ኢትዮጵያን፣ ኬንያንና ደቡብ ሱዳንን በመሰረተ ልማት ለማስተሳሰር በተለይም ሁለቱ ወደብ አልባ የሆኑትን የቀጠናውን ሀገራት ኢትዮጵያና ደቡብ ሱዳን በኬንያ ያለውን የላሙ ወደብን በማልማት በጋራ ተጠቃሚ እንዲሆኑ ለማድረግ በኬንያ መንግስት አነሳሽነት በፈረንጆቹ 2013 ነው የላሙ ወደብ ፕሮጀክት ወደ ስራ የገባውም። በኬንያ ይፋዊ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድና አቻቸው ኡሁሩ ኬንያታም ይህንን የላሙ ወደብን ጎብኝተዋል። የላሙ ኮሪደር ወይንም የላሙ ወደብ የልማት መስመር እየተባለ የሚጠራው ቀጠናዊ ፕሮጀክት ሀገራቱን በንግድና በኢኮኖሚያዊ እድገት ተጠቃሚ ያደርጋል ተብሎ ከሚጠበቀው ውጤቱ ባሻገር የሀገራቱን የእርስ በርስ ትስስርና የአብሮ መልማት ውጥን እውን ያደርጋል ተብሎ ይጠበቃል። ለአፍሪካ ልማት አዲስ አጋርነት ኔፓድና በሌሎች ዓለም አቀፍ ተቋማት ፋይናንስ የሚደገፈው ፕሮጀክቱ በኬንያ መንግስት መሪነት እየተሰራ ይገኛል። ጠቅላይ ሚኒስትር አብይ አህመድ በጉብኝቱ ወቅት በመሠረተ ልማት መተሳሰር እንደ ኢትዮጵያ ያሉ በርካታ እምቅ አቅም ያላቸው ነገር ግን የመሠረተ ልማት ችግር ያለባቸው ሀገራት ህዝቦችን ህይወት ለመለወጥ አስተዋጽኦ የጎላ ነው ብሏል። This will help us to realize our vision which we already have been discussing and working on it. ይህ አብሮ ለመስራት ያለንን እቅድ ተጨባጭ የሚያደርግ በተደጋጋሚ ስንነጋገርና ስንሰራበት የነበረውን የቀጠናውን እድገት ተግባራዊ ለማድረግ የሚረዳን ነው። የሀገራችን ህዝቦች ችግርን ለመፍታት እንዲህ አይነት መሰረተ ልማቶች ወሳኝ ናቸው። ለምሳሌ በኢትዮጵያ በርካታ እምቅ ሀብት አለ። ነገር ግን እንደ ወደብ ያሉ የመሰረተ ልማት ችግሮች አሉብን። የመንገድም እንዲሁ። በዚህ ምክንያት ለዓለም የምናቀርበው ኤክስፖርት ላይ ችግር እንዲኖርብን አድርጓል። ስለዚህ እንዲህ አይነት ወደቦች ለኛ በእጅጉ አስፈላጊና መሰረታዊ ናቸው። ይህንንም ስላየሁ በጣም ደስ ብሎኛል። የወደቡ መገንባት ከፍተኛ ኢኮኖሚያዊ ጥቅምና የአካባቢ እድገት የሚያስገኝላት ኬንያም የወደቡን ግንባታ በአግባቡ እየመራችው መሆኑን የተናገሩት ፕሬዚደንት ኡሁሩ ኬንያታ ወደቡን በስራ ለማዋል በከፍተኛ ፍጥነት እየተሰራ መሆኑንና የወደቡ መገንባትም የአካባቢውን ህብረተሰብ ህይወት ከመለወጥ ባለፈ ቀጠናዊ ትስስርን ይፈጥራል ሲሉ ተናግሯል። Promoting the development of the economic transport corridor to link Kenya with Ethiopia. ይህንን የትራንስፖርትና የእድገት ኮሪዶር ኢትዮጵያንና ኬንያን የሚያስተሳስር የሁለትዮሽ ግንኙነትን የሚያሳድግ ነው። የጋራ ተጠቃሚነትንም በቀጠና ደረጃ የሚያመጣ ይሆናል። እንዲሁም የህዝቦቻችንን ህይወት ለመለወጥና በንግድ ለመተሳሰርም ትልቅ እድል ይፈጥራል። This will give us a great hope to work together. ይህ በጋራ ለመስራት ትልቅ ተስፋ ይሰጠናል። ንግድ፣ ኢንቨስትመንትና ቢዝነሶችንም በጋራ ለመስራት እድል ይፈጥርልናል። ከሁሉም በላይ የአፍሪካ ቀንድ ትብብር ትልቅ መሰረት ይጥላል። በሶስቱ ሀገራት ትብብር የሚገነባው የላሙ ወደብ ቀጠናዊ እድገትና አፍሪካዊ ብልጽግናን በመተባበር መርህ እውን ለማድረግ መሰረት የሚጥል ይሆናልም ተብሏል። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በኬንያ ለሁለት ቀናት ያደረጉት ይፋዊ ስራ ጉብኝትን አጠናቀው ዛሬ ወደ አዲስ አበባ ተመልሰዋል። የአዲስ አበባ ከተማ አስተዳደር ነዋሪዎችና ልዩ ልዩ የህብረተሰብ ክፍሎች ለመከላከያ ሰራዊቱ ያደረጉት የገንዘብና የአይነት ድጋፍን ለማመስገንና እውቅና ለመስጠት የተዘጋጀ ማጠቃለያ መርሃ ግብር በመካሄድ ላይ ይገኛል። በዚህ የማጠቃለያ እውቅናና የምስጋና መርሃ ግብር የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ፣ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤም፣ የኢፌዴሪ የሀገር መከላከያ ሚኒስትር ዶክተር ቀናይ አደታም፣ የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ፣ ሚኒስትሮች፣ የክልል ርዕሳነ መስተዳድሮችና ከፍተኛ አመራሮች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በከተማ አስተዳደሩ በአይነትና በገንዘብ በጥቅሉ ከ1.5 ቢሊዮን ብር በላይ ድጋፍ መሰብሰብ መቻሉን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ መክፈቻ ንግግራቸው ላይ መግለጻቸውን የከተማ አስተዳደሩ ፕሬስ ሴክሬታሪያት ያገኘነው መረጃ ያሳያል።
ጁንታው የህዋት ቡድን በማይካድራ የፈጸመው ዘርን መሰረት ያደረገ ጅምላ ጭፍጨፋና በመከላከያ ሰራዊት ላይ የፈጸመው ጥቃት በዓለም አቀፍ ወንጀል ሊያስጠይቅ የሚያስችል ተግባር መሆኑን የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አስታወቀም። መርማሪ ቦርዱ ወንበዴው ቡድን ኢሰብአዊ ድርጊቶችን ከፈጸመባቸው አካባቢዎች ተንቀሳቅሶ ያገኘውን የመስክ ምልከታ በተመለከተ ጋዜጣዊ መግለጫ ሰጥቷል። ሰለሞን አበጋስ ተጨማሪ አለው። ጁንታው የህዋት ቡድን በመከላከያ ሰራዊት ሰሜን እዝናም በንጹሃን ዜጎች ላይ የፈጸመው አስነዋሪ ጥቃት መላው ኢትዮጵያውያንን ያሳዘነም የሀገር ክህደት የተፈጸመበት ነው። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የአስነዋሪ ተግባር በተፈጸመባቸው አካባቢዎች በመገኘት የመስክ ምልከታ አካሂዷል። የመስክ ምልከታ አገኙትንም አስመልክቶ ቦርዱ ለጋዜጠኞች መግለጫ ሰጥቷል። ጁንታው የህዋት ቡድን በማይካድራ ዘርን መሰረት ያደረገ ጅምላ ጭፍጨፋ ማካሄዱንም የመርማሪ ቦርዱ ሰብሳቢ አቶ ለማ ተሰማ ተናግረዋል። አብዛኛው የጥቃቱ ሰለባዎችም የአማራ ብሔር መሆናቸውን የጠቆሙት ሰብሳቢው ለተለያዩ ስራዎች ወደ ማይካርዳ ያቀኑ የሌላ ብሔር ተወላጆችም የጥቃቱ ሰለባ መሆናቸውንም ገልጸዋል። አማርኛ ተናጋሪው ህዝብ ትጥቁን እንዲፈታ የተደረገ መሆኑን፣ የጅምላ ጭፍጨፋው የተከናወነው በብዛት የአማራው ብሔር በሚኖርበት ግንብ ሰፈር ተብሎ በሚጠራው አካባቢ መሆኑ፣ ግድያው ሲፈጸም ዜጎች የዜጎች መታወቂያ እየታየ የተከናወነ መሆኑን፣ እጅግ በጣም ዘግናኝና አሰቃቂ የጅምላ ግድያ ቁጥራቸው ከ700 በላይ የሆነና ወደፊትም ቁጥራቸው ሊጨምር የሚችል መሆኑን ከአካባቢው ማህበረሰብ የተገለጸልን ነው ማለት ነው። ግድያው ግን በአማራ ማህበረሰብ ላይ ብቻ የተፈጸመ ሳይሆን ለሌሎች ለእርሻ ስራዎች፣ ለተለያዩ ጉዳዮች ወደዛ አካባቢ ለስራ የሄዱትን የተለያዩ ብሔር ብሔረሰብ ተወላጆችንም ጭምር ያካተተ መሆኑን መረዳት ተችሏል። ወንጀሉ ከመፈጸሙ ከወራት በፊት አማርኛ ተናጋሪዎች እየተለዩም ቅድመ ዝግጅት ሲደረግበት የቆየ መሆኑንም አንስተዋል። አቶ ለማም በንጹሃን ዜጎች ላይ የጁንታው የህወሓት ቡድን የፈጸማቸው አስነዋሪ ድርጊቶች በዓለም አቀፍ ህግ ተጠያቂ የሚያደርጉ ናቸውም ብለዋል። በጁንታው ቡድን እጅግ በጣም ዘግናኝና አሰቃቂ የሆነ በሲቪል ማህበረሰቡ ላይ አድርሷል። በዛ ላይ ብቻ ሳይሆን በመከላከያ ሰራዊቱም ላይ የወሰደው እርምጃ ኢሰብአዊ ነው። ስለዚህ ይህ ድርጊት በዓለም አቀፍ ህግ የሚያስጠይቀው ነው። እንደገና እነኚህን እድሜያቸው ለጦርነት ያልደረሱ፣ ይሄም በዓለም አቀፍ ህግ ላይ በግልጽ የተቀመጠ ነው። የእድሜ ጣሪያው ከተቀመጠው በታች ያሉ ህጻናትን ማሰለፉ ከህግ ውጪና ተጠያቂነት ሊያስከትል የሚችል በመሆኑ በዚህ ሁኔታም ጁንታው ሊጠየቅ የሚገባበት ሁኔታ መኖር አለበት። ይህን ደግሞ በዓለም አቀፍ ህግ ነው ሊጠየቅ የሚችል የሚለውን በእኛ በኩል አይተናል። በመከላከያ ሰራዊት የሰሜን እዝ አባላት ላይ ወንበዴ ቡድን የፈጸመው አስነዋሪ ጥቃትም ከፍተኛ ግፍና በደልን ያሳየ ነው ብለዋል። መከላከያ ሰራዊታችን ላይ የተሰራው ግፍ በየትኛውም ዓለም ታይቶም ተሰምቶም የማይታወቅ ይህ ማለት የትግራይ ልዩ ኃይልና ሚሊሻ ከውጭ ሆነው በመከላከያ ሰራዊታችን ካምፕ ላይ ጥቃት በሚያደርሱበት ወቅት አብሮት ለረጅም ጊዜ የቆየው የራሱ ወንድም የሆነ የመከላከያ ሰራዊት አባል ከሌላው ከጽንፈኛ ህወሓት ቡድን ጋር በመመሳጠር ምንም ያልጠበቀው ምንም ያላሰበው ጉዳት ያደረሰበት መሆኑ እጅግ ኢሰብአዊ ድርጊት፣ እጅግ በጣም የሚያስጠላ፣ ማንም ትክክለኛ አእምሮ ያለው ሰው ሊቀበለው እና ሊችለው የማይችል ከፍተኛ በደል እና ግፍ ያደረሱ መሆናቸውን ማየትና መረዳት ተችሏል። ጁንታው የህወሓት ቡድን የጭካኔ ጥግን ያሳየባቸው ዘግናኝና አስነዋሪ ጥቃቶች አልበቃው ብሎ በጎንደርና በባህር ዳር በሚገኙም የሲቪል አውሮፕላን ማረፊያዎች ላይ በተደጋጋሚ ሮኬቶችን አስወንጭፏል። ይህንም በቦታው በመገኘት ምልከታ ያደረጉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰብሳቢ አቶ ለማ ተሰማም በኤርፖርቶቹ ላይ ምንም አይነት ጉዳት አልደረሰም ነው ያሉት። ጥቃት መሰንዘሩ ግን ዓለም አቀፍ ህግና ስምምነትን የጣሰ በመሆኑም ኢሰብአዊ ድርጊት መሆኑን አስረድተዋል። በሲቪል ማህበረሰብ ላይ የሚደረግ የጥቃት ሙከራ ደግሞ በዓለም አቀፍ ህግና ስምምነቶች ኢሰብአዊ ድርጊት በመሆኑ በዓለም አቀፍ ህግና በዓለም አቀፍ ስምምነቶች መሰረት የጁንታው ቡድን ተጠያቂ የሚሆንበትን ሁኔታ ነው የተረዳ ነው።
እነዚህ ሁሉ የሰብአዊ ድርጊቶች የጁንታው የህወሓት ቡድን አባላት በዓለም አቀፍ አደባባይ እንዲከሰሱ የሚያስችሉ ወንጀሎች ናቸው ብለዋል አቶ ለማም። የፌዴራል ፖሊስ ኮሚሽንና ጠቅላይ አቃቤ ህግ ምርመራዎችን ካጠናቀቁ በኋላም እንደየወንጀሎቹ ክብደት ተመዝነው በህግ እንዲጠየቁ ይሰራልን ብለዋል። ጉዳዩ በዓለም አቀፍ ህግ ስር የሚወድቁ በዓለም አቀፍ ህግ ስር እንደዚሁም ደግሞ በሀገሪቱ የወንጀል ህግ ስር የሚወድቁ ወንጀሎች ደግሞ በሀገሪቱ የወንጀል ህግ ስር ተጠያቂ ሊሆን የሚችሉበት ሁኔታ እናመቻቻለን፣ ያንን እንከታተላለን። በዚህ ሁኔታ የሚፈጸም ይሆናል ማለት ነው። በሌላ በኩል ንጹሐን ዜጎችን በመጨፍጨፍ ሲሰራ የነበረው የሳምሪ የመደበኛ አደረጃጀት አባላት እንዲሁም በመከላከያ ሰራዊት ሰሜን እዝ ላይ አስነዋሪ ጥቃትን የፈጸሙ የትግራይ ሚሊሻናም የትግራይ ልዩ ኃይል እንዲሁም የፖሊስ አባላት አካባቢያቸውን ትተው ወደ ሱዳን የተሰደዱ ንጹሐን ዜጎች ጋር ተቀላቅለው በመሄዳቸውም ንጹሐን ዜጎችን ለመታደግ መንግስት ከፍተኛ ትኩረት ሊያደርግ እንደሚገባም በጋዜጣዊ መግለጫው ላይ ተነስቷል። ይህ በእንዲህ እንዳለ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በባህር ዳር ምዕራብ እዝ ሆስፒታልና በጎንደር ዩኒቨርሲቲ ሆስፒታል ጉዳት ደርሶባቸው ሕክምና በመከታተል ላይ የሚገኙ የመከላከያ ሰራዊት አባላትና የትግራይ ልዩ ኃይል ሚሊሻ ምርኮኞች ያሉበት ሁኔታ ተመልክተዋል። በዚህም መሰረት ተገቢው ሕክምናና ሰብአዊ አያያዝ እየተደረገላቸው መሆኑን በመስክ ምልከታ ወቅት መታየቱን የመርማሪ ቦርዱ ሰብሳቢ አቶ ለማ ተሰማ ተናግረዋል። የመከላከያ ሰራዊት አባሎቻችንና እንደዚሁም ደግሞ የተማረኩ ምርኮኞች በጥሩ ሁኔታ ሰብአዊ መብታቸው ተጠብቆ እየተያዙ እንክብካቤ የተደረገላቸው ያለ መሆኑን መገንዘብ ነው የቻልን። የባህር ዳርና ጎንደር ከተማ ህዝብም ለጦር ጉዳተኞቹ አልባሳትና ምግብ በማቅረብ አኩሪ ድጋፍ አድርጓል ብለዋል። በጎንደርም በባህር ዳርም አካባቢ ያሉ የማህበረሰብ ክፍሎች ለመከላከያ ሰራዊታችን አልባሳትን በማቅረብ ምግብ በማቅረብ እንደዚሁም ሌሎች ተዛማጅ እገዛዎችን በማድረግ ከፍተኛ አስተዋጽኦ እያበረከቱላቸው ያሉ መሆኑን የሆስፒታሉ አመራሮች ገልጸውልናል። እኛም በአጋጣሚ እዛ በደረስንበት ቅጽበት ይሄ አይነት እገዛ እየተደረገ ያለ መሆኑን ማየታችን እጅግ በጣም የሚያስደስት በመሆኑና ከሀገርና ከወገን የሚጠበቅ በመሆኑ ለእነዚህ የማህበረሰብ ክፍሎች በቦርዱ ስም ልናመሰግን እንወዳለን። እንደ ሪፖርተራችን ሰለሞን አበጋዝ ዘገባ በማይካድራ ዳንሻና ኦመራ አካባቢዎች ዘግናኝ ጭፍጨፋ ቢካሄድም ወገናቸውን ከእልቂት የታደጉ የትግራይ ተወላጆች ሊመሰገኑ ይገባልን ብለዋል አቶ ለማ። ሳምሪ ተብሎ የሚጠሩት ምንም እንኳን በህዝባችን ላይ ከፍተኛ የሆነ ግፍ የፈጸሙ ቢሆኑም ምንም እንኳን ከሳምሪ ተጨምሮ በዛ አካባቢ ያሉ ሌሎች ተወላጆች አሮጊቶች እና ሽማግሌዎች በጉዳዩ የተካተቱ ቢሆኑም ሌላው የትግራይ ተወላጅ የሆኑ የማህበረሰብ ክፍሎች ግን ግድያው እንዳይሰፋ በዛ አካባቢ ለግድያ የሚፈለጉትን ሰዎች ወደ እርሻ ቦታዎች በመደበቅ ወደ ቤታቸው በመደበቅ እንደዚሁም ደግሞ ወደ ቤተ ክርስቲያናት ወስዶ በመደበቅ የትግራይ ተወላጆች ህይወትን ያተረፉ መሆኑ ደግሞ እጅግ ሊያስመሰግን የሚገባ ጉዳይ ነው ማለት ነው። እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ። እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከታህሳስ 1 እስከ የካቲት 15 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን ሲቢኢቲ ታገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከምን ጊዜ ማጋሮ በቀረበሎት ገጸ በረከት ባለ እድል ይሆኑ፣ ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናችን እንደቀጠለ ነው። በህዋት ቡድን ጥቃት የተፈጸመባቸው የፌደራል ፖሊስ አባላት ዳግም ወደ ግዳጅ ቦታ በመሄድ ወንጀለኞችን የማደንና የመልሶ ግንባታ ምዕራፍ ግቡ እንዲመታ የበኩላቸውን ድጋፍ ማድረግ እንደሚፈልጉ ገለጹ። በትግራይ ክልል የሚገኙ የልማት አውታሮችን ከአደጋ ሲጠብቁ የነበሩ የፌደራል ፖሊስ አባላት ስለደረሰባቸው ጥቃትም አንስተዋል። ከፌደራል ፖሊስ ኮሚሽን የተላከውን ዘገባ ሜሮን በረዳታ አቀርበዋለች። የህዋት ቡድን በዜጎችና በመከላከያ ሰራዊት ላይ ከፈጸማቸው አፈናና የግድያ ወንጀሎች ባሻገር በፌደራል ፖሊስም ላይ ክህደትን ፈጽሟል። በትግራይ ክልል የሚገኙ 22 የልማት አውታሮችን ለአመታት ከአደጋ ሲጠብቁ የነበሩ እነዚህ የፌደራል ፖሊሶች በሚጠብቋቸው ተቋማትና መኖሪያ ካምፖች ላይ እንዳሉ በወንበዴ ቡድን የግድያና የአፈና ወንጀል ተፈጽሞባቸዋል። ሰባት ሰው ገለዋል። ከኛ ሻምብር ማንንም ሳይቀብራቸው ልጆቹ አሞራ ወልቷቸዋል። ያን ብቻ አይደለም፣ በየጫካ ወንዝ ላይ የቀሩ ሰዎችም አሉ። ተመተው ለህክምና መድረስ እየቻሉ ህክምና ነው ትድሚያሉ ሰዎች። መጨረሻ ላይ እኛን በዛ በሰው አቅማቸው አፈኑን፣ ሰበሰቡን፣ ጫማችን አስወለቁን። ሬንጀር ብቻችን የለበስናትን ሬንጀር ሁሉ ኬላ ድረስ ወሰዱ። እኛ ልጆችን አፍነው መሳሪያ እንደተኙ በነበሩበት ሰዓት አፍነው ያለው መሳሪያ ይህ የሚሆነው ከውስጣችንም የነበሩ የነሱ ከኛ ጋር አብረው ሲበሉ ሲጠጡ የነበሩ ሰዎች ሙሉ መረጃ ማን ማን ላይ እንዳለ፣ ማን መሳሪያ የት ጋር እንዳለ፣ የሚጠቅም እቃዎች የት እንዳሉ እየተነገረና እየተሰበሩ መሳሪያዎች የተወሰዱና አባሎቻችንም በመኝታ ላይ በነበሩበት ሰዓት የታፈኑና ዙሪያውን ተከበን የነበረና እንደገና ምሽግ ይዘን እኛም እስከ ጠዋቱ 4 ሰዓት አካባቢ ላይ የነበረውን ድረስ እስከዛ ያለው እስኪረጋጋ ድረስ እጅ ያልሰጠንም። እነዚህ የፌዴራል ፖሊስ አባላት በህወሓት የጥፋት ቡድን ክህደት ቢፈጸምባቸውም የበየዳ ነዋሪዎች የቆሰለውን በማከም የተራበውን በማብላት የታረዘውን ደግሞ በማልበስ ኢትዮጵያዊነቱን እንዳሳያቸውም ገልጿል። በኢትዮጵያ ታሪክ ውስጥ ጠባሳን ጥሎ የሚያልፍ ክህደት ተፈጽሞብናል ያሉት የፌዴራል ፖሊስ አመራሮች ይህ ክህደት ግን ከዓላማችን ወደኋላ አያደርገንም ብለዋል። አሁን ከፊታችሁ የማነበውን እልህና ወኔ ያጭር ይሆናል እንጂ ማንንም ከዓላማው ዝንፍ እንዴት አያደርገውም። ትጠራጠራላችሁ? በዚህ ከዓላማ ጽናት የማይወላውል የቁርጥ ቀን ልጆች መሆናችሁን ያሳያችኋል። ነገም ተነጎዳን በጋራ እንሰራለን። የበለጠ ኮንፊደንስ፣ የበለጠ በራስ መተማመን፣ የበለጠ ለስራ ወን የምሰንቁበት ወቅት ስለሆነ በጋራ በቀጣይም በተናጠል በቡድን በሁሉም እየተገናኘን ስለምንሰራ መልካም ጊዜ እንዲሆንላችሁ በቀጣይ እመኛለሁ። ህግ የማስከበር ዘመቻው ግቡን እንዲመታም እነዚህ አባላት መልሰው ወደ ግዳጅ የመሄድ ፍላጎት እንዳላቸውም ተናግረዋል። እነዚህ የሚፈለጉት ሰዎችን ለመያዝ በቁርጠኝነት ከሀገር በላይ ምንም የለም። ሀገር ሲኖር ነው አንተ የምትኖረው። ይህን ለማድረግ ዝግጁ ነው። አሁን እዚህ መቀመጥ አያስፈልግም። ቁስለኝነት የለም። አልተመታንም። በሰዓቱ በሰላም ወጥተናል። እንሂድ ነው እያልን ያለ ነው። መልሱን። ቀጣይም እነሱ የሚሰሩትን ሴራ አከሽፋለሁ ብዬ ነው የማስበው። መንግስት ከቀጠለኝ እስከዛው ድረስ እጀ ምንም የማፍርበት የምደናገጥበት ነገር የለም። እስከዛው ድረስ እጀ እሰራለሁ ብዬ ነው ተስፋ ያለኝ። አሁንም የፌዴራል ፖሊስ ኮሚሽን ልክ እንደቀደመው ሁሉ ሀገሩን ከማንኛውም አይነት ትንኮሳ ለመጠበቅም ዝግጁ መሆኑን አስታውቋል። ጽንፈኛው የትህነግ ታጣቂ ቡድን ለአእምሮ የሚከብዱ ኢሰብአዊ ድርጊትና ሰቆቃዎችን ይፈጽም እንደነበረም ሲኖትራክ መኪና እላያቸው ላይ እንደሄድባቸው ተደርጎ በሕይወት የተረፉ የሰሜን እዝ የሰራዊቱ አባላት ገለጹ። አባላቱ የትግራይ ሕዝብ ድጋፍና እንክብካቤ እንዳደረገላቸውም ገልጸዋል። ሰለሞን ጸጋዬ ተጨማሪ አለው። የጽንፈኛው የትህነግ ታጣቂ ቡድን በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ በተለያዩ አካባቢዎች የተለያዩ ሰቆቃዎችን ፈጽሟል። ይህ ሰብአዊ ድርጊት ከፈጸመባቸው መካከል 50 አለቃ ደረጀ አንበሳ አንዱ ነው። 50 አለቃ ደረጀ የጽንፈኛ ቡድኑ በሲኖትራክ መኪና እላያቸው ላይ ሄዶባቸው በሕይወት ከተረፉት ሰዎች መካከል ነው። 50 አለቃ ደረጀ በወቅቱ የነበረውን ድርጊት ሀዘን በሰበረው ልብ እንዲያስረዳል። ወሳኝ ቦታ ላይ ነው ይህ ድርጊት የተደረገ። በዚህ ገደል ነው፣ በዚህም ገደል ነው። ከገደሉ ጎንና ጎን ልዩ ኃይሎች ታጅበዋል። ከግራና ከቀኝ ማለት ነው። ደቅነዋል። እንዳዘሎ ኃይለኛ ድልድይ ላይ ነው። ገደል ነው፣ በዚህም ገደል ነው። እዚህ ጠባብ ቦታ ላይ ነው እነሱ ተዘጋጅቶ የጠበቁን ቦታው ላይ። ከዛ በኋላ ስና ቀና ስንል ከላይ ደግሞ ድሽቃ ምናምን ተጠምደዋል ቦታው ላይ። ይህ ተነጋግሮ የተደረገ ድርጊት ነው። በጣም የሚያሳዝነው ነገር ሰው ልጅ እንደዚህ አይነት ድርጊት ማድረግ የሌለበት ህዝብ ነው። ሰው በመሳሪያ ይሞታል እንጂ ወገን
ስንት አመት ሙሉ እነሱ ጋር ወረን ቀን እያጨን ውለን ቀንም በታ እያባረድ ውለን ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር። እንዴት ሰው ልጅ መኪና እነዳበታል? እኛም ሹፌር ነን፣ እኔም ሹፌር ነን። እኔ ሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል? አይደረግም። ምናልባት በጥይት ቢመቱን እዛ ጭንቅላታቸው እንደ ጥይት እየጮኸ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር ከጓደኞቼ ጋር እና ይህን ድርጊት ነው ሲያደርጉብን የነበረው። ሌሎች የሰራዊቱ አባላትም ተመሳሳይ ኢሰብአዊ ድርጊት እንደተፈጸመባቸው ይናገራሉ። ወጥተን በእግር እየተጓዝን እያለ አስፓልት እንዳትለቁ አሉን። መጀመሪያ ከአስፓልት መልቀቅ አይቻልም፣ ቀጥ ብላችሁ በአስፓልት በነጫው መስመር ይዛችሁ ሂዱ አሉ። እሺ እያልን እኛ ፈንጂ ያለ መስሎ በመጭ መስመር እየሄድ ጨለም ሲል አንድ ሰዓት ተኩል ላይ ነው ሲኖትራክ ከኋላችን መጣ። ከዛ ከፊት ለፊት ተኩስ ጀመሩብን። ተኩስ ሲጀምሩ እንዳንመታ ብለን ሁላችን መሬት ላይ ተኛል። ሲኖትራኩ እንዳለ እየጨፈለቀ ይ ከዛ አዎ ተኛ መሬት ላይ መሬት ስለመያዝና ተኝተን ሲኖ ከኋላ እየገጨ መጣ። እየባሰብን ሲመጣ ተንከባለው የገባ ወደ ወይም የገባን እዛ ደግሞ በጥይት እንዳለ ጨረሱ ማለት ነው። እና ያው እዛ በንጋታውም እዛ ነው የነበርነው እኛ መንቀሳቀስ ያልቻል ነው። እዛው እኛ እያለን 16 ሰው ነው ህብረተሰቡ አንስቶ የቀበረው ዛማ በሲኖ የሞተ ያ ብዙ የተጎዳ እንደኔ በሁለት እግሩ ምኑ የተቆረጠ አለ። በሲኖ በጣም ብዙ ሰው ነው የተጎዳ። ጉድጓድ ውስጥ ተንከባለን ገብተን የተረፍነው። ከዚያ በንጋታው 5 ሰዓት ላይ ነው ህብረተሰቡ አካባቢ ህብረተሰብ አንስቶን መኪና ለምኖ ወደ ሆነች ከተማ አለች ጉያ የምትባል ወደዛ ለምነው ላኩን። በእግራችን ሲያዝጎዙን ከዛ እንደዚህ ተራራ ነው፣ በዚህም ተራራ ነው ፊት ለፊት ድልድይ አለ። ከዛ በቃ እዛ ስንደርስ ከባድ መሳሪያና ሲኖትራክ መጣና ዚግዛግ ማምታት ጀመረ በሰው ላይ ማለት ነው። እየጨፈጨፈን ከዛኔ እኔ እንደጋጣሚ እንደ ሎተሪ ትንሽ መንገድ አገኝቼ ወድቄ ከወደኩ በኋላ ነው ሲኖትራክ የትና የት ወርውሮኝ የሆነ ጓደኛዬ ነው እጄን ይዞ ያወጣኝ ከሲኖትራክ ከጎማ ስር ማለት ነው። አወጣኝና በሰዓቱም አልታወቀኝም እኔ ተኩስ ነው። ከዛን ትንሽ መንገድ አገኘንና ገባን። በቃ በሷ ትንሽ ሲንጓዝ ሸጥ ውስጥ ገባንና ተኘን። ጉዳት የደረሰባቸው የሰራዊቱ አባላት የአካባቢው ማህበረሰብ ድጋፍና እንክብካቤ እንዳደረገላቸው ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋዬ መቀሌ። በኢትዮጵያ የሰብአዊ መብት ጥሰት የሚፈጽሙ ኃይሎችን ተጠያቂ የማድረግ ጠንካራ አሰራር ሳይተገበር መቆየቱ አሁን ለሚታዩ ውስብስብ ችግሮች ምቹ ሁኔታ መፍጠሩን የሰብአዊ መብት ኮሚሽን አስታወቀም። የመብት ጥሰቱ ስር የሰደደ ችግር ቢሆንም በጋራ መስራት ችግሩን ለማቃለል እንደሚያግዝ የሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። ንብረት የተሆነች ጭማሪ አለ። ከ27 ዓመታት በላይ በኢትዮጵያ ሲተገበር የነበረው የፖለቲካ ስርዓት የዜጎችን የሰብአዊ መብት የሚጥሱ ኃይሎችን ተጠያቂ አያደርግም በሚል ተደጋጋሚ ትችቶች ሲቀርቡበት ይደመጣል። የሰብአዊ መብት ቀን ሲከበር በመርሃ ግብሩ ላይ የተገኙት በኢትዮጵያ የሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለም የዚሁ ሀሳብ ተጋሪ ናቸው። ባህል አልነበረንም። አጥፊዎችን ተጠያቂነት ማረጋገጥ፣ የተጎዱ ሰዎችን መካስ፣ የተጎዱ ሰዎችን መልሶ ማቋቋም ላይ ፍትህ ማረጋገጥ ላይ ተቋሞቻችን፣ ባህላችንም፣ የፖለቲካ ስርዓታችንም በብዛት ይህንን የሚፈቅድ አይነት ስላልነበረ ውስብስብ የሆነ የሰብአዊ መብት ጥሰት ታሪክ አለ በኢትዮጵያ ታሪክ የፖለቲካ ታሪክ ውስጥ። እንደሚታወቀው እንግዲህ ከቅርብ ጊዜ ወዲህ ይህ ትንሽ የመሻሻል እርምጃ ያሳየ መሆኑ ቢታወቅም፣ በሌላ በኩል ደግሞ ገና ነን። ገና ብዙ እርምጃ ይቀራል። ይህንን የሰብአዊ መብት ችግር ለመፍታት ደግሞ እንግዲህ መጠነ ሰፊ ዘርፈ ብዙ ስራ ይጠይቃል ማለት ነው። ይህ መጠነ ሰፊና ዘርፈ ብዙ ስራ ደግሞ ውጤታማ ሊሆን የሚችለው ጉዳዩ የሚመለከታቸው ወገኖች በሙሉ ተባብረው ከሰሩ ነው ማለት ነው። በኢትዮጵያ ከለውጡ በፊት ይፈጸሙ ለነበሩ የሰብአዊ መብት ጥሰቶች መንግስት ፈንጂ አቀባይ እንደነበረም ይጠቀሳል። ለውጡ በፊት የነበረው የሰብአዊ መብት ሁኔታ ብዙዎቻችን እንደምንረዳው በደንብ በመንግስት የሚደገፍ በህግ የሚደገፍ መንግስት ራሱ በቀጥታ የሰብአዊ መብት ጥሰትን የሚፈጽምበት ሁኔታ ነበረ። የዜጎችን ሀሳብ በነጻነት የመግለጽ መብት የሚገድቡ ህጎች በማውጣት ሰዎች ሀሳባቸውን በመግለጻቸው ላልተገባ እስር በመዳረግ በእስር ቤትም የተለያዩ ስቃዮችን በመፈጸም
መንግስት ሰብአዊ መብቶችን የማክበር ኃላፊነቱን ሲጥስ ነበር። ከለውጡ በኋላ ደግሞ በሰብአዊ መብቶች ላይ ጥሰት ፈጻሚ ሆነው የቀረቡት ከመንግስት ጋር በተቃርኖ የቆሙ ኃይሎች ናቸው። ከመንግስት ውጭ የሆኑ አካላት በሌሎች ሰዎች ላይ የሚፈጽሙት የተለያየ መልክ ያለው የሰብአዊ መብት ጥሰት፣ ግድያ፣ አካል ማጉደል፣ ማፈናቀል፣ ንብረት ላይ ጉዳት ማድረስ በስቶ ነው ከፍቶ ነው የታየው። ለዚህ የተለያየ ምክንያት መስጠት ይችላል። አንዱ የመንግስት የህግ አስከባሪ ተቋማት አቅም በሚገባው መጠን አለመጎልበቱ ነው። ሁለተኛ በህዝቡም በህብረተሰቡም መካከል የተከፈተውን ስፔስ ወይም የተፈጠረውን እድል በኃላፊነት ስሜት ለመጠቀም አለመቻል ነው። አሁን ላይ በኢትዮጵያ በመንግስት መዋቅር ይደገፉ የነበሩ የሰብአዊ መብት ጥሰቶችን ማስቆም ቢቻልም በሌሎች ኃይሎች የሚደርሱ በደሎችን መከላከልና ዜጎችን የመጠበቅ ስራው ላይ ክፍተቶች እንዳሉም ይጠቀሳል። የዜጎችን ሰብአዊ መብት የማክበር ኃላፊነት የማስከበርም ጭምር ኃላፊነት የመንግስት ነው በዋናነት። ስለዚህ ቅድም ለመግለጽ እንደመኮርኩት በማክበር ደረጃ በጣም መሻሻሎች ይታያሉ። በማስከበር ግን ሁላችንም በሰላም ወጥተን እንድንገባ፣ ሁላችንም በፈለግነው ቦታ ተንቀሳቅሰን መስራት እንድንችል፣ መኖር እንድንችል፣ ንብረት ማብራት እንድንችል የማድረግ ኃላፊነት ይህን መብቶች የማስከበር ኃላፊነት የመንግስት ነው አሁንም ቢሆን። ስለዚህ አንደኛ በመንግስት በኩል ይሄ በቂ ግንዛቤ ሊፈጠር ይገባል። በኢትዮጵያ ለሚፈጸሙ የሰብአዊ መብት ጥሰቶች እጅግ በርካታ መነሻ ምክንያቶች የሚጠቀሱ ቢሆንም ጥቂቶቹ እነዚህ ናቸው ተብሏል። የሰብአዊ መብት ጥሰቶቹ እንደየነገሩ ሁኔታ ምክንያታቸው ይለያያል። ግን አሁን ኢትዮጵያ ውስጥ በጣም ከፍተኛ አሳሳቢ ችግር የሆነብን በተለይ ከፖለቲካ ቀውሳችን የሚመነጨው እና ግጭት ምክንያት የሚሆነውና ለብዙ ሰው ህይወት መጥፋት፣ አካል ጉዳት መድረስ፣ መፈናቀል እና ንብረት መውደም ምክንያት የሚሆነው ከፖለቲካ ቀውስ የሚመነጨው የሰብአዊ መብት ችግር ነው። ሰላምን የማረጋገጥ ስራ ግቡን እንዲመታ የሰብአዊ መብቶች መከበር ቀዳሚ ስራ ሊሆን ይገባል። ይህ ደግሞ የሁሉንም ትብብር ይጠይቃል ተብሏል። በኢትዮጵያ ከሁለት ዓመት ወዲህ ሰብአዊ መብት ኮሚሽን በነጻነት ስራውን እንዲሰራ ምቹ ሁኔታ መፈጠሩና ገዳቢ ህጎች እንዲሻሻሉ መደረጉ መብቶችን ለማክበር ያለን የመንግስት ቁርጠኝነት እንደሚያሳይ ተጠቅሷል። የሰብአዊ መብት ኮሚሽንም አሁን ላይ በመሰራቸው ስራዎች ከማንኛውም ወገን መንግስትን ጨምሮ ጫናዎች አይደርሱብኝም ብሏል። የህወሓት የጥፋት ቡድን ከፍተኛ አመራር የነበሩት ዶክተር አዲስ አለም ባሌማ በጸረ ሰላም ቡድን ተደራጅተው በመስራት ተጠርጥረው ፍርድ ቤት ቀረቡ። ተጠርጣሪው አምባሳደር በነበሩበት ዘመን ኢትዮጵያ ከውጭ ሀገራት ጋር ያላትን መልካም ግንኙነት ለማበላሸትና ለማስቆም ተጽዕኖ ሲፈጥሩና ሲሰሩ እንደነበር መርማሪ ፖሊስ ለችሎቱ አስረድተዋል። በተጨማሪም የመንግስት መረጃና ሚስጥሮችን አሳልፈው ሲሰጡ እንደነበር መርማሪ ፖሊስ ለችሎቱ አብራርቷል። ከኦነግ ሸኔ ከፍተኛ አመራሮች ጋርም መረጃ ሲለዋወጡና የመንግስትን ሚስጥር አሳልፈው በመስጠት ለተፈጸሙ ወንጀሎች በጋራ ሲሰሩ እንደነበር አስረድተዋል ሲል ኤፍቢሲ ዘግበዋል። በህግ ሲፈለጉ ከነበሩት የጁንታው ህወሓት ቡድን አባላት መካከል አንዱ የሆኑት አዲስ አለም ባሌማ በቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ከትላንት በስቲያ መግለጻቸው ይታወሳል። ይህ በእንዲህ እንዳለ ፌዴራሉ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ፖሊስ በሀገር ክህደት ወንጀል በተጠረጠሩት በነ ሜጀር ጀነራል ገብረ መድህን ፍቃዱ መዝገብ 12 ቀን ተጨማሪ የምርመራ ጊዜ ፈቀደ። በትናንትናው የችሎት ውሎ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮውም በዚህ የምርመራ መዝገብ በተካተቱ 7 የጦር ከፍተኛ መኮንኖች ላይ ፍርድ ቤቱ ቀደም ሲል በሰጠው የምርመራ ጊዜ ያከናወናቸውን የምርመራ ስራ አቅርበው ለቀሪ ስራ 14 ቀን እንዲፈቀድለት መጠየቁን ተከትሎ ተጠርጣሪዎች በራሳቸውና በጠበቆቻቸው ዋስትናን ጨምሮ የተለያዩ የመብት ጥያቄዎችንም አቅርበዋል። የፖሊስ ምርመራ ቡድን ምላሽን ያደመጠው ችሎቱ በመዝገቡ ላይ ትዕዛዝ ለመስጠት ነበር ለዛሬ ቀጠሮ ይዞ የነበረው። በዚህም መሰረት ችሎት ተፈጸመ ከተባለው የወንጀሉ ከባድነትና ውስብስብነት ብለውም ከምርመራው ስፋት አንጻር ፖሊስ ከጠየቀው 14 ቀን 12 ቀኑን ፈቅዷል።
ተጠርጣሪዎች በቂ ሕክምና አገልግሎት እንዲያገኙና የምርመራ ቡድኑን በቀጣይ ቀጠሮ እያንዳንዱን ተጠርጣሪ የወንጀል ተሳትፎ ለይቶ እንዲያቀርብ ትእዛዝ ሰጥቷል። ዘገባው ሪፖርተራችን ጥላሁን ካሳ ነው። በትግራይ ክልል የዕለት ደራሽ ምግብ ለሚያስፈልጋቸው ዜጎች ከ12000 ኩንታል በላይ ስንዴ ጫኑ ተሽከርካሪዎች መቀለ ከተማ በመግባት ላይ መሆናቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በብሔራዊ አደጋ ስጋት ስራ አመራር ኮሚሽን የዕለት ደራሽ እርዳታ ፓትሮል አስተባባሪ አቶ በላይ አምዴ እንደገለጹት እርዳታው መቀለ ለሚመለከተው አካል ርክክብ እንደሚደረግ ገልጸዋል። ወደ ትግራይ ክልል ተጨማሪ ለሰብአዊ ድጋፍ የሚውል እህል እየተጓጓዘ መሆኑንም አቶ በላይ ገልጸዋል። 20 መኪና ከአዳማ ንጫ ነው፣ 10 መኪና ከኮምቦልቻ ነው፣ አንድ ላይ 30 መኪና ይዘናል። አራቱ 500 ኩንታል ጭነዋል፣ 26ቱ 400 ኩንታል ጭነዋል። ስንዴ ነው የጫነው በሙሉ መኪና፣ 30 መኪና ስንዴ ነው የያዘው። እዛ ለአደጋና ዝግጁነት ቢሮ እነሱን አነጋግረን መጋዘን ነው የምናስረክበው እኛ፣ እነሱ ናቸው ከዛ በኋላ ለህዝቡ የሚያሰራጩት። እንደ ሪፖርተራችን ሰለሞን ጸጋዬ ዘገባ ተመሳሳይ የዕለት ደራሽ እህሎችን የጫኑ ተሽከርካሪዎች ከአዳማ ተነስተው ወደ መቀሌ በመጓጓዝ ላይ መሆናቸውን ገልጸዋል። ጽንፈኛው የትህነግ ታጣቂ ቡድን ጉዳት ያደረሰበት የአላማጣ መቀሌ ኤሌክትሪክ መስመር ጥገና እየተደረገለት መሆኑን የኢትዮጵያ ኤሌክትሪክ ኃይል ሰሜን ሪጅን ገለጸ። እስካሁን ጥገና እየተደረገላቸው የሚገኙ ከተሞች ዳግም የኤሌክትሪክ ኃይል ተጠቃሚ መሆናቸውንም ተገልጸዋል። ሰለሞን ጸጋዬ ተጨማሪ አለው። የጽንፈኛው የትህነግ ታጣቂ ቡድን በትግራይ ክልል የተለያዩ አካባቢዎች ህዝብ የሚገለገልባቸውን መሰረተ ልማቶች አውድሟል። ከነዚህ መካከል ከአላማጣ መቀሌ የሚገኘው የኤሌክትሪክ መስመር ይገኝበታል። ይህ ጉዳት የደረሰበት የኤሌክትሪክ መስመር በአሁኑ ሰዓት በዚህ መልኩ ጥገና እየተደረገለት ይገኛል። በኢትዮጵያ ኤሌክትሪክ ኃይል የሰሜን ሪጅን ትራንስሚሽን ጥገና ኃላፊ አቶ ሙሉጌታ አየልኝ ጥገናው እየተፋጠነ መሆኑን ገልጸዋል። በዚህ ጥገና ወቅት አሁን ከሁሉም ሪጅኖች የተውጣጡ ባለሙያዎች የትራንስሚሽን ጥገና ሰራተኞች ተሳታፊ እየሆኑ ነው። በዚህም አንደኛ የመልክዓ ምድሩ አቀማመጥ አስቸጋሪ ከመሆኑ አንጻር ትንሽ እንትኖችን ስራዎችን በተፈለገው ፍጥነት እንዳይሄዱ አድርጓቸዋል እንጂ አብዛኛው ስራው በፍጥነት እየተሰራ ነው። እስካሁን ኦልሞስት አብዛኛውን ወደ 60% እና ከ70% አካባቢ ሰርተናል። ቀሪው የተወሰነ ፐርሰንት ነው የሚቀረን። እንግዲህ ሌት ተቀን እየሰራን ነው፣ በተቻለ ፍጥነት ለማገናኘት እየሞከር ነው። የጽንፈኛው የትህነግ ታጣቂ ቡድን በኤሌክትሪክ መስመሩ ላይ ባደረሰው ጉዳት የደረሰውን ኪሳራ አቶ ሙሉጌታ ያስረዳሉ። ተቋሙ በጣም በዚህ ከፍተኛ የሆነ ገቢ አጥቷል። አንደኛ በአካባቢው የስልክ ግንኙነት ተቋርጧል። የውሃ አገልግሎት የለም፣ አቅርቦትም የለም። ወፍጮዎችም ምኖች አይሰሩም። ሁሉም ነገር ካለመስራት አንጻር ህብረተሰቡ በጣም ከፍተኛ ጉዳት ደርሶበታል። ተጨማሪ ደግሞ ያው ድርጅቱም ከፍተኛ የሆነ ገቢ በዚያን ኢንተራፕሽን በተፈጠረበት ወቅት ማግኘት ያለበትን ገቢ አጥቷል። በትግራይ ክልል የተለያዩ አካባቢዎች ጉዳት የደረሰባቸው የኤሌክትሪክ መስመሮች በመጠገናቸው አንዳንድ አካባቢዎች የኤሌክትሪክ አገልግሎት እያገኙ ነው። ለኢቲቪ ዘገባ ሰለሞን ጸጋዬ መቀሌ። በትግራይ ክልል በህወሓት ቡድን የወደሙ መሰረተ ልማቶችን መልሶ ለመገንባት በመንግስት ከፍተኛ ትኩረት እንደሰጠው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ገለጹ። ለትግራይ ህዝብ ሰላምና ደህንነት መረጋገጥ ቅድሚያ ተሰጥቶ እየተሰራ እንደሆነ የተገለጸ ሲሆን በህወሓት ጁንታ ቡድን የወደሙ ትላልቅ የመሰረተ ልማት ተቋማትን እንደ አዲስ ለመስራትና መሰረታዊ አገልግሎቶችን ለህዝቡ ለማቅረብ ቅድሚያ እንደተሰጠ ሚኒስቴሩ ተናግረዋል። የመብራት አገልግሎትን ለማስጀመር በተደረገ ከፍተኛ ጥረት ነገ መቀሌ ከተማ ላይ የመብራት አገልግሎት እንደሚጀመር ዶክተር አብርሃም በላይ ገልጸዋል። ሰው እንዲማረር እንዲሁም በዚህ አጋጣሚ ያው ኮምፕሌን ሞር እንዲያደርግ እንዲሰቃይ፣ ይሄ በኤሌክትሪክ መሰረተ ልማቱም በቴሌኮም መሰረተ ልማቱም በመንገድ ኢንፍራስትራክቸሩም ያየ ነው። ይሄ በጥፋት ቡድኑ ህዝባችን ሞር
እንዲሰቃይና ኮምፕሌን እንዲያበዛ አስበው ያደረጉት ነው። ይሄ መሆኑን በተግባር አይተናል። ለዛም ነው ጊዜ እየወሰደ ያለው። በጣም ብዙ መስመር ስለበጠሱ በጣም እንደገና እንደመዘርጋት ነው የሆነው ማለት ነው። የኤሌክትሪክ መሰረተ ልማቱም ቴሌኮም መሰረተ ልማቱም የፈጠሩት ጥፋት ቀላል አይደለም። መንግስት ይህንን በትኩረት ሰጥቶ በአስቸኳይ ወደ በተቻለ ፍጥነት ማለት ነው የመሰረተ ልማቶቹ ወደ ተግባር እንዲገቡ፣ ሰርቪሱ እንዲጀምር፣ መብራት እንዲበራ፣ ቴሌኮም ስራ እንዲጀምር፣ ባንኮችም ስራቸው እንዲጀምሩ ቅድሚያ ሰጥቶ እየሰራ ያለው የመጀመሪያ ስራ የኤሌክትሪክና የቴሌኮም መሰረተ ልማቱን ፋንክሽናል ማድረግ ነው። እስከ ነገ ድረስ ከተቻለ ዛሬ የኤሌክትሪክ መሰረተ ልማት መቀሌ ላይ ይደርሳል። በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን ለማስጀመር ሌሎች ፕሮጀክቶችን ለጊዜው በማቋረጥ ጭምር ከፍተኛ ርብርብ እየተደረገ እንደሆነም ዶክተር አብርሃም ተናግረዋል። አጠቃላይ ያለን ሪሶርስ እንደ ሀገር ነው ሞቢላይዝ ያደረግነው ይህንን ጥገናና ሰርቪስ ወደ ስራ ለማስገባት። ህይወት ማዳን ስላለብን ስራችን ያደረግነው ይሄ ነው። ይሄም እስከ ነገ ድረስ የመብራት ወደ መቀሌ የሚገባበት እድል ይኖራል ማለት ነው። መቀሌ ከደረሰ በኋላ ሌሎቹ የተፈጠሩ አሉ የተበጣጠሱ፣ ግን እንደዚህኛው የበዛ ስላልሆነ ቶሎ ቶሎ ፊክስ እየተደረጉ የሚሄዱ ይሆናል ማለት ነው። በኢትዮጵያ በኮሮና ቫይረስ የሚታየው መዘናጋትና ቸልተኝነት ከቀጠለ ሀገሪቱ ካላት የጽኑ ህመሟን አቅም በላይ ሊሆን እንደሚችል የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። ከቅርብ ጊዜያት ወዲህ በአማካኝ 300 የሚሆኑ በኮሮና ቫይረስ የተያዙ ግለሰቦች በጽኑ ህሙማን ክፍል ይገኛሉ ብለዋል። ዶክተር ሊያ ታደሰ በወቅታዊ የኮሮና ቫይረስ ሁኔታ መግለጫ ሰጥተዋል። ሙሉ ግርማ ጭማሪ አለው። በኢትዮጵያ እስካሁን ከ1.6 ሚሊዮን በላይ ዜጎች የኮሮና ቫይረስ ምርመራ የተደረገላቸው ሲሆን ከ114,000 በላይ የሚሆኑት ቫይረሱ ተገኝቶባቸዋል። በወቅታዊ የኮሮና ቫይረስ ዙሪያ ጋዜጣዊ መግለጫ የሰጡት የጤና ሚኒስትሯ ዶክተር ሊያ ታደሰ በአሁኑ ወቅት በስፋት መዘናጋትና ቸልተኝነት እየታየ መሆኑን ገልጸዋል። ቅርብ ጊዜያት ወዲህ በአማካኝ 300 የሚሆኑ በኮሮና ቫይረስ የተያዙ ግለሰቦች በጽኑ ሕሙማን ክፍል የሚገኙ ሲሆን መዘናጋቱ ከቀጠለ ግን ሀገሪቱ ካላት የጽኑ ሕሙማን አቅም በላይ ሊሆን እንደሚችል አንስተዋል። በአሁኑ ሰዓት የጽኑ ህሙማን ህክምና አገልግሎት የሚፈልጉ ህሙማን ቁጥር በከፍተኛ መጠን እየጨመረ መሆኑ በተለይ በአዲስ አበባ ከጤና ተቋማት ከመቀበል አቅም በላይ የሆነ መምጣቱ አንዱ ከፍተኛ ተግዳሮት የሆነው ነው። እንግዲህ ይህ ቁጥር በዚህ ደረጃ ለማደጉ በህብረተሰባችን ውስጥ እየተስተዋለ ያለውም ከፍተኛ ቸልተኝነትና መዘናጋት እንደዚሁም በሽታው ጠፍቷል ወይም በሽታው በእኔና በቤተሰቤ ወይም ማህበረሰቤ ላይ ከፍተኛ ጉዳት ሊያስከትል አይችልም የሚል መረዳትና እያንዳንዱ ባለድርሻ አካል የሚጠበቅበትን ሚና አለመወጣት እንደ ዋነኛ ምክንያት የሚጠቀሱ ናቸው። በህብረተሰቡ የማስክ አጠቃቀም ላይ በተደረገ ጥናትም ከጊዜ ወደ ጊዜ እየቀነሰ መምጣቱን ዶክተር ሊያ ታደሰ ተናግረዋል። ጥቅምት ወር ጀምሮ እስካሁን ድረስ ያለውን የመጀመሪያ ሳምንት በየሳምንቱ ነው የምናየው። ኦልሬዲም የአዲስ አበባ 78 አካባቢ የነበረው አሁን ወደ 62% ደርሶ ነበር ይሄኛው ሳይክል ሲጀመር፣ አሁን ደግሞ ወደ 52% መውረዱን ያሳያል የማስክ አጠቃቀም። ስለዚህ በአንድ በኩል የጽኑ ታማሚዎችና ሲቪር ህመም ያላቸው ሰዎች ቁጥር እየጨመረም ቢሆን የመከላከል ስራው ደግሞ እየወረደ እንደሆነ በመረጃ በመደገፍ ያ ሁላችንም እያየ ነው ቢሆንም በመረጃ ለመደገፍ የተሞከረበት ነው። በሌሎች ክልሎችም ላይ ያው አጠቃላይ ቁጥሩ በፊትም የማስክ አጠቃቀም ላይ እንደ የአዲስ አበባን ያህል ባይሆንም እየተሻሻለ መጥቶ የነበረበት ሲሆን አሁን ግን እንደምታዩት የመውረድ ነገር አለው። ከኮሮና ቫይረስ ክትባት ጋር በተያያዘ ኢትዮጵያ አባል በሆነችበት ኮቫክስ ትብብር ተቋም ክትባቱን ለማግኘት እየሰራች ነው ተብሏል። ይህም በጤና ሚኒስቴር የሚመራ ግብረ ኃይል ተቋቁሞ የቅድመ ዝግጅት ስራዎችን እየሰራ ነው ብለዋል ዶክተር ሊያ ታደሰም። በመጀመሪያው ዓመት ላይ ቢያንስ እስከ 20% የሚሆነው የማህበረሰብ ክፍል ማግኘት የሚችልበትን ለመስራት እና ለዛ የሚሆን ደግሞ ፈንዲንግ ወይም ግብአቶች ክፍያዎች ተፈጽመው እነዚህ አምራች ድርጅቶችም ለዓለም አቀፍ ላለው ፍላጎት በዛ ደረጃ ቢያንስ እስከ 20% ሀገራት እንዲያገኙ ለማድረግ ቃል ገብተው ስራዎች እየተሰሩ ነው። እንግዲህ እነዚህ ክትባቶች ጫፍ ላይ የደረሱ የወጡም ቢኖሩም ወደ ምርት ገብተው ገና በዛ ደረጃ ለዓለም አቀፍ ለመከፋፈል ገና ወራቶች ይቀሯቸዋል። እንግዲህ በጣም ቶሎ ከደረሰ ተብሎ እስካሁን ድረስ እየተጠበቀ ያለው የ2021 ከገባ የሁለተኛው ሩብ ዓመት ሲጀምር አካባቢ ወይም ማርች እንደዚህ አካባቢ ነው የሚጠበቀው።
ከማርች በኋላ። ከዛ በፊት ግን ብዙ ቅድመ ሁኔታዎችን የማስተካከል ቫክሲኑ ወይም ክትባቱ ተገኝቶ ሀገር ውስጥ መምጣቱ ብቻ አይደለም፣ እንዴት እንደሚሰራጭ ያለው ከጤና ሲስተሙ ጋር ተቀናይቶ የሚሄድና ያንን አቀድሞ ማዘጋጀት የራሱ የሆነ ስራ ይፈልጋል። በኢትዮጵያ በኮሮና ቫይረስ ላይ በሚስተዋለው መዘናጋትና ቸልተኝነት የከፋ ጉዳት ሳያደርስ በከፍተኛ ኃላፊነት ስሜት መንቀሳቀስ እንደሚገባም የጤና ሚኒስትሯ ዶክተር ሊያ ታደሰ አሳስበዋል። በዚሁ የምናልፈው ለኢትዮጵያ 57 ወደ ዘጋጁ ስፖርታዊ ጉዳዮች ይሆናል።